ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ። ወጣ ሰንደቋን ብሎ ደጅን ህዝብ አስከትሎ ያልፋል ልክ እንደ ጥንቱ ሳይሆን ፈሪ ለእናቱ የሰላም ሚኒስቴርና ዓለም አቀፍ ረጂ ድርጅቶች በአማራ ክልል የሰብአዊ ድጋፍ አቅርቦትን ማሻሻል በሚቻልበት ሁኔታ ላይ ምክክር እያደረጉ ነው። በክልሉ በወራሪው የገጠመውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ጉዳቶች በተመለከተ ገለጻ ያደረጉት ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ በጦርነቱ 5 ሚሊዮን በላይ ህዝብ ችግር ውስጥ ወድቋል ብለዋል። ሰብአዊ ድጋፍን በተመለከተም በሴፍቲኔት ምግብ ድጋፍ ያገኙ የነበሩ 1.9 ሚሊዮን ዜጎች በወራሪው እጅ ስር በመሆናቸው ቸው ያሉበት ወቅታዊ ሁኔታን ማወቅ እንዳልተቻለም ተገልጿል። ከ2000 በላይ ትምህርት ቤቶች በመውደማቸውም 1.5 ሚሊዮን በላይ ተማሪዎች ከትምህርት ውጪ እንደሆኑም ዶክተር ፋንታ ማንደፍሮ ገልጿል። በመድረኩ የሰላም ሚኒስትሯ ሙፈሪያት ካሚል፣ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ፣ በተባበሩት መንግስታት ድርጅት ዳይሬክተር ዶክተር ካትሪን፣ የምግብና እርሻ ድርጅት የኢትዮጵያ ዳይሬክተር ፋንቱ ሰይድን ጨምሮ ዓለም አቀፍ ረጂ ድርጅቶች ተወካዮች ናቸው። ክልሉ የሚገኝበትን ሁኔታ በተመለከተ ገለጻ ተደረገላቸው። ርዕሰ መስተዳደር አገኘው ተሻገር ረጂ ድርጅቶች ለሰብአዊ ድጋፎች የጩኸት ምላሽ ለመስጠት ዘግይተዋል፣ በዚህም በምግብና በመድኃኒት እጦት ዜጎች ስቃይ ውስጥ ናቸው፣ ለሰብአዊ ድጋፎች መፍጠን እንደሚገባም አሳስበዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በአማራ ክልል የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አቶ ዘላለም ልጅአለም ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልኝ ኮሚሽነር፣ እንደምንለዋል። እስኪ በክልሉ በወራሪው ከግማሽ ሚሊዮን በላይ ሰዎች ተፈናቅለው በመጠለያ ጣቢያዎች እንደሚገኙ ተገልጿል። ና ምናልባት አሁን ላይ ተፈናቃዮች ያሉበት ሁኔታ ምን ይመስላል? ድጋፉስ አሁን ላይ ያለው የድጋፍ አሰጣጥ ሂደት ምንድን ነው የሚመስሉት? በምን ሁኔታ ላይ ይገኛሉ? እሺ፣ አመሰግናለሁ። ያው አንቺም እንዳነሳሽው በክልላችን ወራሪ ኃይሉ በአካባቢያችን ከገባ ጊዜ ጀምሮ ወደ 550 ሺህ አካባቢ የሚጠጉ ህብረተሰቦች ተፈናቅለው በደሴ፣ በደባርቅና አምድ ወርቅ አካባቢ ይገኛሉ። በተመሳሳይም ከነዚህ ተፈናቃዮች በተጨማሪ በሰሜን ወሎ፣ ሰሜን ጎንደር እና ዋግምራ አካባቢ ዞኖች ከ4 ሚሊየን ህዝብ በላይ ከፍተኛ የሆነ የምግብ ችግር ውስጥ ነው የሚገኘው። ስለዚህ የተፈናቀሉትን በሚመለከት ሰብአዊ ድጋፍ የማድረግ ስራ እየተሰራ ነው። ነገር ግን ሰፊ ቁጥር ከመሆኑ ጋር ተያይዞና የዓለም አቀፍ ረጂ ድርጅቶችም ድጋፍ አናሳ ከመሆኑ ጋር ተያይዞ ለእነዚህ ተፈናቃዮች ተገቢውን የሆነ ድጋፍ እየተደረገ ነው ብለን አናስብም። እስካሁን ባለው የክልሉና የፌዴራል መንግስት እና ህብረተሰቡ ከፍተኛ የሆነ ርብርብ እያደረጉ ያሉበት ሁኔታ ነው ያለው። ነገር ግን ቅድም እንዳነሳሁት ሰፊው ቁጥር ነው። በተመሳሳይ ደግሞ የረጅ ድርጅቶችም ድጋፍ እጅግ በጣም ውስን ከመሆኑ ጋር ተያይዞ ለእነዚህ ተፈናቃዮች በችግራቸው ልክ እየደረስን ነው ብለን አናስብም። ይህንን ለማስተካከልና ይህን በሚመለከትም ከረጂ ድርጅቶች ጋር ውይይት እየተደረገ ያለበት ሁኔታ ነው ያለው። ምናልባት የዋግምራና ሰሜን ወሎ የሚገኙ ነዋሪዎች አሁን ድረስ በወራሪው ስር ስለመሆናቸው ይነገራልና ምናልባት ቀደም ሲል የተጠቀሰ አንድ ቁጥር አለ። ከ1.9 ሚሊዮን በላይ የሚሆኑ ዜጋዎች በሴፍትኔት መርሃ ግብር ስር ነበር የምግብ ዋስትናቸውን ለማረጋገጥ ጥረቶች ሲደረጉ የነበረውና ምናልባት ከኑሮ መሰረታቸው አንጻር አሁን ላይ በምን ሁኔታ ላይ ይገኛሉ ብለን ማለት እንችላለን? አሁን ዋነኛና መሰረታዊ የሆነው ችግር እነዚህ በጠላት በጊዜያዊነት የያዛቸው አካባቢዎች ላይ ያለው ነው መሰረታዊ የሆነ ችግሩ። ምክንያቱም መንግስት ተደራሽ የሚሆንበት እድል ስለሌለ እነዚህ አካባቢዎች አጠቃላይ ወደ 4 ሚሊየን ህዝብ ነው የሚጠጋው። ጦርነቱ በመኖሩ ምክንያት ከፍተኛ የሆነ የምግብ ክፍተት፣ የመድኃኒት ክፍተት ያለባቸው አካባቢዎች ናቸው።
በዋነኛነት እነዚህ አካባቢዎች ጦርነቱ ከመጀመሩ በፊት በልማታይ ሴፍትኔት ፕሮግራም እንዲሁም ደግሞ በሪሊፍ ሳፖርት በተመሳሳይ ከሌሎች ክልሎች ተፈናቅለው ወደ እነዚህ አካባቢዎች የነበሩና ወደ 1.9 ሚሊዮን ህዝብ አካባቢ በመንግስት ድጋፍ ሲደረግላቸው የነበሩ አካባቢዎች ናቸው። ስለዚህ የጦርነት በመኖሩ ምክንያት ለነዚህ ዜጎች ህልም ምግብ ማድረስ የሚቻልበት ሁኔታ የለም። ስለዚህ ለነዚህ በመንግስት እርዳታ ላይ ሲደረጉ የነበሩ ሲሰጣቸው የነበሩ የህብረተሰብ ክፍሎች በአሁኑ ሰዓት ጦርነት ያለበት አካባቢ በመሆኑ ምክንያት ሙሉ በሙሉ የቆመበት ሁኔታ ነው ያለውና አሁን ባለው ሁኔታ በከፍተኛ ሁኔታ በረሃ ውስጥ እና በስቃይ ውስጥ ነው ያሉት። መድኃኒት የለም፣ ምግብ የለም። መሰረተ ልማቶች፣ የአገልግሎት መስጫ ተቋሞች በጠላት እየወደሙ ያሉበት ሁኔታ ስላለ በከፍተኛ ስቃይ ውስጥ ነው የሚገኙትና ለዚህም ነው ዓለም አቀፉ ማህበረሰብ፣ ዓለም አቀፍ ረጂ ድርጅቶች እነዚህን አካባቢዎች ሰፖርት ወይም መደገፍ መቻል አለባቸው ብለን እናስበው። ስለዚህ በእነዚህ አካባቢዎች ያሉ ወገኖቻችን በአስቸጋሪ እና በስቃይ ውስጥ ያሉበት ሁኔታ ነው ያለው። ምናልባት ኮሚሽነር፣ ሌላው የሰብአዊ ድጋፍ ፍጥረት ጉዳይ ሲነሳ ቆይቷል። ዛሬ ደግሞ የሰላም ሚኒስቴር ከረጂ ድርጅቶች ጋር ውይይት አድርጋቸዋል። ምናልባት ከዚህ ውይይት በኋላ በውይይቱ ላይ ከተነሱ ጉዳዮች አንጻር ምን እንጠብቅ? አዎ፣ ዛሬ ክብርት የሰላም ሚኒስትሯ እንዲሁም ደግሞ ክቡር ፕሬዚዳንታችን በተገኙበት የዓለም አቀፍ ረጂ ድርጅቶች የሚመለከታቸው አካላት በተገኙበት ውይይት ተካሂዷል። በዚህ ውይይት በእኛ በኩል በክልሉ የገጠመንን ፈተናና የክልላችን ሕዝብ ያለበትንና የተጋረጠበትን ችግር በሚመለከት በሰፊው አቅርበናል። በዋነኛነት ያነሳናቸው ሶስት ቻሌንጆች ወይም አስቸጋሪ ሁኔታዎች እንዳሉብን ነው። የመጀመሪያው ጉዳይ ከቀያቸው ተፈናቅለው ወደ ተለያየ አካባቢ የመጡ ወገኖቻችን አሁንም የምግብ ክፍተት አለ፣ እሱ ድጋፍ መደረግ መቻል አለበት ነው። ሁለተኛው ደግሞ ጠላት ይዟቸው በነበሩ አካባቢዎች እና በለቀቃቸው አካባቢዎች ላይ ከፍተኛ የሆነ ውድመት በግለሰብ ጀምሮ እስከ መንግስት ተቋማት ከፍተኛ የሆነ ውድመት እየፈጠረ ሄደ ከመሆኑ ጋር ተያይዞ ይህንን ውድመት መልሶ ለማቋቋም ስራ ላይ የአጋር አካላት ድርሻ ከፍተኛ መሆን መቻል አለበት በሚል ተነስቷል። በሶስተኛውና በጣም መሰረታዊ የሆነው ጉዳይና በጣም ፈጣን የሆነ ምላሽ ሊሰጠው የሚገባው ጉዳይ ጠላት በጊዜያዊነት ይዟቸው ያሉት አካባቢዎች ላይ መንግስት ተደራሽ ስለማይሆን ከፍተኛ የሆነ እንግልትና ሞት እስከሚደርስ ድረስ የምግብ ክፍተት የተፈጠረባቸው በመሆኑ ይህንን ችግር የሚፈታ ፈጣን የሆነ ምላሽ ሊሰጡ ይገባል የሚል ነው የተነሳው። በአጠቃላይ በእነዚህ አካባቢዎች በክልላችን ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ እንዲሁም የስነ ልቦና ስብራት እየደረሰ ያለበት ሁኔታ ከመሆኑ ጋር ተያይዞ እነዚህ ረጂ ድርጅቶች ከምግብ እህል ጀምሮ እስከ መልሶ ማቋቋም ድረስ ድጋፍ ሊያደርጉ ይገባል የሚል እና እስካሁን በነበራቸውም አስተዋጽኦ እጅግ በጣም ዝቅተኛ መሆኑን በግልጽ አንስተን ውይይት ተደርጓል። ስለዚህ እነሱም ችግሩን ተረድተዋል። ተቀናጅተን ከዚህ በኋላ ያለውን ጦርነት የሚካሄድባቸውን ቦታዎች ላይ ገብተን ድጋፍ እናደርጋለን የሚል ኮሚትመንት ውስጥ ገብተዋል። ስለዚህ በእኛ እምነት ዛሬ የተደረገው ውይይት እጅግ በጣም ውጤታማና ወደ ተግባር ለመግባት የሚያስችል ኮሚትመንታቸውን ያሳየ ከመሆኑ ጋር ተያይዞ መንግስት የማይደርስባቸው አካባቢዎች በተለይም ደግሞ ጦርነቱ የሚካሄድባቸው አካባቢዎች ላይ ገብተን እንሰራለን የሚል ኮሚትመንት ገብተዋልና በዚህ መልኩ እዛ አካባቢ የገጠመንም ፈተና ልንሻገር የምንችልበት እድል ይኖራል። እዚህኞችም ተፈናቃዮችም ጋር ያለውን የምግብ ክፍተት በጋራ ሆነን እንሞላለን የሚል ኮሚትመንት ውስጥና ውሳኔ ውስጥ ነው የደረሱት። ስለዚህ ከዚህ በኋላ የተወሰነ ለውጥ ይኖራል ብለን እናስባለን። ይህንን ስራ ለመስራትም ራሱን የቻለ አደረጃጀት መፈጠር መቻል አለበት ተብሎ በክልል ደረጃ ከፌዴራል ተቋማት እንዲሁም ደግሞ ከክልል ተቋማት እንዲሁም ፓርትነሮቹ እነዚህ ፓርትነሮቹ ያሉበት የጋራ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል እንዲቋቋም የሚል ተስማምተናል። በተመሳሳይ ደግሞ በጎንደር ደባርቅ እና ደሴ እንዲሁም አምድ ወርቅ አካባቢ የኢንሲደንት ኮማንድ ፖስት ችግሩ ያለበት አካባቢ የራሱ የሆነ አደረጃጀት ከፌዴራል ተቋማት ከክልል ተቋማትና እነዚህ ፓርትነሮች ባሉበት የጋራ አቅምን በተደራጀ አኳኋን በመጠቀም የጋራ ምላሽ ለመስጠት የሚያስችል አሰራር የተዘረጋበት ሁኔታ ስላለ አሁን ከአሁን በፊት የተፈጠሩ ችግሮች ሊፈቱ የሚችሉበት እድል ይኖራል ብለን እናስባለን። መልካም። የአማራ ክልል የአደጋ ምግብና የአደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አቶ ዘላለም ልጅአለም በቀጥታ ከባህር ዳር ስቱዲዮ ገብተው ለሰጡ መረጃ እናመሰግናለን። መልካም ቀን ይሁንልዎት።
ወደ ሌላ ጉዳይ ስንሻገር ግንባር ላይ የሚገኙ የመከላከያ ሰራዊት አመራሮች አሸባሪው ህወሓት እየተቀበረ እንደሆነ ከፌደራልና ከክልል ለተውጣጡ የሚዲያ አመራሮች ገለጹላቸው። የሚዲያ አመራሮቹ አሸባሪው ህወሓት ወሯቸው በነበሩ የአማራ ክልል አካባቢዎች ላይ በንጹሃን ላይ የፈጸመውን ግፍ የቡድኑን አረመኔያዊ ማንነት ያሳየ መሆኑን ገልጸዋል። ቶማስ ኃይሉ። ከፌደራልና ከክልል የተውጣጡ የመገናኛ ብዙሃን ኃላፊዎች እንዲሁም ሌሎች የስራ ኃላፊዎች የአሸባሪ ህወሓት ጭፍሮች የአማራ ክልል አንዳንድ አካባቢዎችን በወረሩበት ወቅት በነዋሪዎች ላይ የፈጸሙትን ግፍና ያወደሙትን ንብረት ለመመልከትና ህብረተሰቡንም ለማጽናናት ተጉዟል። በጉብኝታቸውም በተለይ በደቡብ ጎንደር ዞንና በሰሜን ወሎ ዞን አንዳንድ አካባቢዎች የሽብር ቡድኑ የፈጸመው ግፍ እንዳሳዘናቸው ገልጸዋል። በዚህ አሸባሪ ኃይል ደግሞ የደረሱ ጥቃቶችን ዞረን አይተናል። ጥቃቶቹ በጣም እጅግ በጣም ዘግናኝ ነው። አላማ አለው ወይ የሚል ጥያቄ እንድናነሳ ነው የሚያደርገው። ምክንያቱም አብዛኞቹ ጥቃቶች ሄደው የሚያርፉት ከውትድርና ወይም ከሰራዊቱ ጋር ግንኙነት በሌላቸው ቦታዎች ላይ፣ ግለሰብ ቤት ላይ ነው፣ እምነት ተቋማት ላይ ነው። እነዚህም በአይናችን አይተናል። ወታደር ያልሆኑ ሲቪል ወጣቶች የመጨፍጨፍ ዘር የማጥፋትን ስራ በተግባር አሳይቶ ነው ሄደው። ይሄ ሁሉ ኢትዮጵያዊ እዚህ አካባቢ መጥቶ ማየት ያለበትና ወያኔን ከራሱ ውስጥ አንቅሮ ለዘላለም ማጥፋት ያለበት መሆኑን ነው። የገጠመን ጠላት እንደምታውቁት ምኑንም ነገር መጀመሪያ ከድንቁርና ነው የሚነሳው። አገሪቱንም ታሪክ የሚያውቅ አይደለም። መመሪያው ድንቁርና ነው፣ ውጤቱ ማደንቆር ነው እና መነሻው መጓዣው መድረሻው ድንቁርና ነው እንጂ እንደዚህ አይነት ነገር ጤናማ ሰው አያደርግም። ወይም ደግሞ ትንሽ ከፊል ጤናማ የሆነ ሩብ ጉዳይ ጤናማ የሆነም አያደርግም። ይሄ ግን መነሻው ድንቁርና የሆነ መንገዱ ድንቁርና የሆነ መጨረሻ ደግሞ አገር ማደንቆር የሆነ ኃይል ብቻ ነው እንዲህ አይነት ጥንታዊ ቦታ በከባድ መሳሪያ የሚመታው ማለት ነው። እና ያየናቸው ነገሮች በሙሉ የሚያሳዩት እሱ ነው። አሸባሪ ህወሓትን ለአንዴና ለመጨረሻ ጊዜ እንደሚወግድም ለሚዲያ አመራሮቹ ገለጻ ተደርጎላቸዋል። ግንባሩ ከሆነ ያው ሁላችን ግንባር ነው ያለ ነው፣ እናንተም ግንባር ነው ያላችሁ፣ መሀል ነው ያለ ነው። ገዛ ብዙ ስራ ይጠይቀናል። እሱን ለመስራት ሁላችንም ወደ ግንባር መሰለፉ የግድ ስለሆነ እናንተም እንኳን ደህና መጣችሁ እንላለን። በማየታችንም ደስ ብሎናል። እናመሰግናለን። ጁንታ ይቀበራል፣ አትጠራጠሩ። ጁንታ ብቻ ሳይሆን በጁንታ ዙሪያ ያሉት ሁሉ ያፍራሉ። ኢትዮጵያ ትልቅ ሀገር ናት፣ በትንሾች ተዋርዳ አትኖርም። ይሄ ደግሞ ህብረት ያስፈልጋል። ጀግና ህዝብ አለን፣ አገር አለን። ስለዚህ አገር ያለን ጀግና ህዝብ ያለን ደግሞ አሸናፊዎች ነን። ህብረተሰቡ ለጸጥታ አካላቱ እያደረገ ያለው ድጋፍ ለሰራዊቱ ተጨማሪ የሞራል ስንቅ እንደሆነውም ተነግሯል። ህዝቡ በአይኑ ያየውን ጉዳት፣ በደል ይሄ ኃይል ይሄ አሸባሪ ኃይል ምን ያክል መሆኑን በሩቅ የሚሰማው ሳይሆን አይቶታል። ምን ያክል በደል እንዳደረሱበት አውቋል። ስለዚህ ለሰራዊታችን እየተደረገ ያለ በህብረተሰቡ ድጋፍ ይበል የሚያሰኝ ነው። እዚህም እንዳያችሁት ለሰራዊቱ ሰንጋ መቶ የተበረከተበት ሁኔታ አለ። በሌላ መልኩ ሰራዊቱ ያለው ስንጎበኝ፣ ለምሳሌ የቆሰሉ ጓዶቻችን ስናማክር፣ አሁን እኮ ድነናል፣ መሄድ አለብን፣ መግባት አለብን የሚል ወኔ ነው ያለው እና ይሄ የሚዲያና የኮሚኒኬሽን ኃላፊዎች ጉብኝት ለሰራዊቱ የሞራል ስንቅም ነው የሆነው። የአሸባሪው ህወሓት ርዝራዦች አሁን ላይ በየአውደ ውጊያው በአብዛኛው ሲደመሰሱ ቀሪዎቹ በሽሽን ላይ እንዳሉም ተገልጿል። ለኢቲቪ ቶማስ ኃይሉ ከሰሜን ወሎ ዞን መቄት ከተማ። በደቡብ ጎንደር ዞን ንፋስ መውጫ ከተማ በአሸባሪው ህወሓት የተገደሉ ንጹሐንን እርም የማውጣት ስነ ስርዓት ህብረተሰቡ አከናወነ። አሸባሪ ቡድኑ ንጹሐንን መግደሉንና ሴቶቹን መድፈሩ የቡድኑን ትክክለኛ አረመኔያዊ ማንነት እያሳየ እንደሆነም ነው ህብረተሰቡ የገለጸው። ቶማስ ኃይሉ ተጨማሪ ዘገባ አለው።
አሸባሪ ህወሓት በአማራ ክልል የተለያዩ አካባቢዎችን በወረረበት ወቅት በተለይ በንጹሃን ላይ ጭፍጨፋ ካደረሰበት ከተማ መካከል የንፋስ መውጫ ከተማ አንዷ ናት። በዚህ ከተማ ላይ ታዲያ በንጹሃን ላይ ከባድ ጭፍጨፋን አድርሷል። በወቅቱ አሸባሪውን ኃይል እየተዋጉ እንዲሁም ደግሞ ሌሎች ደግሞ አቅመ ደካሞች ደግሞ ከአካባቢው ሸሽተው ከመሄዳቸው ጋበትን ተከትሎ በዚህ መልኩ ሀዘናቸውን አልገለጹም ነበር። ነገር ግን አሁን አካባቢው ነጻ ከመውጣቱ ጋር በተያያዘ ህብረተሰቡ ተሰብስቦ ሀዘኑን እየገለጸ እንዲሁም ደግሞ እርሙን እያወጣ ይገኛል። የሞተ እየተዋጋ አዚህ ባንክ ቤት ዲያሽ ባንክ ቤት አልሸሽም ብሎ ሞተ ገሎ ነው ታግሎ እና በዚያን ጊዜ እንግዲህ እርማችን እስካሁንም አርሜን ዝም ብዬ ይዞ ነው የቆየው። እኒህ አራዊቶች መቼም እንግዲህ እሱም ደግሞ በአቅሙ አልቸነፍም ብሎ ስንቱ ዳንዴ ሲሮጥ አልሸሽም ብሎ ነው ከዚያው ጉድቡ የሞተው። የአሸባሪው ህወሓት ርዝራዥ ኃይሎች በንፋስ መውጫ ከተማ በቆዩባቸው ቀናቶች ታዲያም ንብረት ከማውደም እስከ ሴቶች መድፈርና ግድያም ከፈጸሟቸው ግፎች መካከል እንደሆኑም ነዋሪዎች ይናገራሉ። ፈጇቸው እሸሻለው ሲሉ ንጹሃን ዜጎችን ነው ብዙ ስቃይ ደርሶብናል። አሁን ስላሴ ቤት እስካልሳለም መጥቼ ተሳለም የሰድ ጦሩ ተከፈተ። የእኛ ናቸው የመሰሉን እኛም ንጹህ ቢሸሽ ተጠይቆ ታይቶ ይገደላል እንጂ በመንገድ ሰው በማንነቱ ዛሬዋ በማንነቱ እኮ እንደው ዝም ብለው ሳያውቁ ነው የገደሏቸው። እየዞሩ ነይ ክፈች፣ ቀን ያዩትን ሴት ማታ ለመንጣት ቤት ለመድፈር ነው መሰል አቤት ማታ እንመጣለን እያለ አይቶ ይሄዳል። ማታ ሲቆፈቁፍ ደግሞ አረ ባልቴት ወይነን አረ አቅም የለን ሰው ይቅለበለባል እሪ ይላል። አትቅበሩ ብለው አታልቅሱ ብለው ከለሁላ ከልክለውን ነበር። ሲቪሎቹ አሁን ይህ ሁሉ ዛሬ የሚለቀሰው ወታደር መሰላችሁ? ንጹሐን እኮ ሰው ነው የኛው ሰው አልቆ ነው እኮ ጨካኝ ወይ ልጅ ጨካኝ ሰው የማይፈጥራቸው ሰው የማይፈጥራቸው አሁን ሲገቡ በየመንደሩ አሉ ወታደር ምንሻ ምናምን ነው አሉ የሚሉት። እኛ የለን ያው በሰው ወሬ ነው እኛ የለንም ምናምን ሲሉ እነዚያ ነው እነዚያንም ገደሏቸው። አይ አሸባሪ ህወሓት እንግዲህ እንዲህ ነው የአረመኔነቱን ጥግ በንጹሃን ላይ ማሳየቱ ቡድኑ የሰው ልጆች ሁሉ ጠላት መሆኑን ያመላከተ ክስተት ሆኖም አልፏል። ለኢቲቪ ቶማስ ኃይሉ ከደቡብ ጎንደር ዞን ንፋስ መውጫ ከተማ። የእርዳታ እህል ለማድረስ ወደ መቀሌ ከተላኩት የጭነት ተሽከርካሪዎች አብዛኞቹ እንዳልተመለሱ የተባበሩት መንግስታት የኢትዮጵያ ቢሮ አስታወቀ። የተባበሩት መንግስታት የኢትዮጵያ ቢሮ እንዳስታወቀው በዓለም የምግብ ፕሮግራም በኩል የእርዳታ እህል እንዲያደርሱ እስካሁን 466 የጭነት ተሽከርካሪዎች ወደ መቀሌ ቢላኩም የተመለሱት ግን 38 ብቻ ናቸው። ይህ ቁጥር በዚህ ሳምንት የተላኩትን 149 ተሽከርካሪዎችን ይጨምራል። የተሽከርካሪዎቹ አለመመለስ እርዳታ ለተጎጂዎች የማድረስ ስራውን አስቸጋሪ እንዳደረገበትም የተባበሩት መንግስታት የኢትዮጵያ ቢሮ አስታውቋል። አሸባሪው ህወሓት ተሽከርካሪዎችን በመውሰድ ለጥፋት ተግባሩ መፈጸሚያ እያዋላቸው እንደሆነ የሚያሳዩ መረጃዎች ከሳምንታት በፊት ሲወጡ እንደነበር ይታወሳል። በአፋር ክልል ህወሓት ያፈናቀላቸው ዜጎችን ድጋፍ ለማድረስ በትኩረት እየተሰራ መሆኑ ተገለጸ። በክልሉ ከተፈናቀሉ 200,000 ሰዎች መካከል ግማሽ ያህሉ እርዳታ ማድረስ ተችሏል ተብሏል። አቤል ሙሉጌታ ተጨማሪ ዘገባ አለው። የህወሓት የሽብር ቡድን በጀግናው መከላከያ ሰራዊት እንዲሁም በአፋር ልዩ ኃይል ሚሊሻና ህዝብ ከክልሉ ተጠራርጎ ከመውጣቱ በፊት ባደረገው ወረራ በርካታ ዜጎች ተፈናቅለዋል። የንብረቱ ውድመትንም አድርሷል። የሽብር ቡድኑ በክልሉ ከ200,000 በላይ ዜጎችም ከቤት ንብረታቸው አፈናቅሏል። ለተፈናቃይ ዜጎችም የዕለት ምግብና ሌሎች አስፈላጊ ነገሮችን ለማድረስም ስራዎች እየተሰሩ መሆኑን የአፋር ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ለይ ቲቪ ተናግረዋል። በሰብአዊ እርዳታ መቅረብ የሚገባውን የምግብ እንዲሁም ዘይት፣ የወጥ መጣፈጫ አቅርቦቶች፣ እንዲሁም አልባሳት፣ የመጠለያ የቤት ቁሳቁስ እና ውሃ ችግር
በብዛት ያለባቸው አካባቢና ደረቃማ ስለሆነ በቦቲ ተከራይተን ውሃ የመቅረብ ስራ በመጠለያ ጣቢያዎች እየተሰሩ ይገኛሉ። ከዚህ ተጨማሪ ደግሞ ከሶስት አራት በላይ የተንቀሳቃሽ የሕክምና ቡድን በማቋቋም በጤና ቢሮ በኩል ያንን ደግሞ አገልግሎት እንዲሰጥ እየተደረገ ያለበት ሁኔታ ነው ያለው። ለዜጎች የሚደረገውን ድጋፍ ለማቀላጠፍና ብክነት እንዳይፈጠር ኮሚቴ ተዋቅሮ እየተሰራም ይገኛል። በክልል ደረጃ የተቋቋሙ አራት አይነት ኮሚቴዎች አሉ። ከዚህ ኮሚቴ አንዱ ትልቁ የሎጂስቲክስና የእርዳታ ስርጭት የሚከታተል ኮሚቴ አለ። ይህንን ኮሚቴ ፕሬዚደንቱ በቀጥታ ይከታተላል፣ ይደግፋል። ስለዚህ አንደኛ ተጎጂዎች ያሉበትን አካባቢ ድረስ በመድረስ የመንግስት የሚገኘውን ከዓለም አቀፍና ሀገር አቀፍ በጎ አድራጎት ማህበራት ወይም ድርጅቶች የሚገኘውን ሀብት ከተለያዩ ግለሰቦችና ማህበራት የሚገኘውን ሀብት አቀናጅቶ በአንድ ቋት እንዲመራና በአንድ አመራር እንዲመራ፣ ምክንያቱም ተደራራቢ የሆነ ወይም ዱፕሊኬሽን እንዳይኖር ወይም የሪሶርስ ብክነት እንዳይኖር ደግሞ በጥንቃቄ ለመስራት እየተሞከረ ነው። በአፋር ክልል በህወሓት ጥቃት ከተፈናቀሉ ዜጎች መካከል እስካሁን ግማሽ ያሉን እርዳታ ተደራሽ ማድረግም ተችሏል። እስካሁን ባለን መረጃ መሰረት ከአጠቃላይ ተፈናቃይ ቁጥር 100,000 ህዝብ እርዳታ የደረሰበት ሁኔታ ነው ያለው። ጁንታ ተቆጣጥሮ ከነበረባቸው አካባቢዎች በጀግናው የአፋር ጸጥታ ኃይልና በጀግናው መከላከያችን ያው ሙሉ ለሙሉ እንዲወገድ ተደርጓል። አካባቢ አሁን ነጻ ሆኗል። ስለዚህ እዚያ አካባቢ ላይ አንደኛ ጉዳት የደረሰባቸው ማህበረሰቦች አስቸኳይ ጊዜ እርዳታ ያስፈልጋቸዋል። ያንን በተገቢ ለመስራት ከሚመለከቱ አካላት ጋር እየተሰራ ይገኛል። በህወሓት የሽብር ቡድን ሀገር የማፍረስ ተግባር በአፋር ክልል ጉዳት የደረሰባቸውን ዜጎች ለማቋቋም እስካሁን 530 ሚሊዮን የሚገመት ሀብት ከተለያዩ አካላት ድጋፍ እየተደረገም ይገኛል። በገንዘብ እስካሁን ከ380 ሚሊዮን ብር በላይ ቃል ተገብቷል። ቃል የተገባውን ብር በአጭር ጊዜ ውስጥ ወደ ክልሉ ፋይናንስና ኢኮኖሚያት ቢሮ አካውንት የተከፈተ አካውንት አለ። በካሽ የሚመጣውን በዛ በኩል ነው ማኔጅ የሚደረገው። ስለዚህ በአጭር ጊዜ ውስጥ ይገባል ብለን ተስፋ እናደርጋለን። እንዲሁም በአይነት እስካሁን የመጣው ሀብት ደግሞ ከ150 ሚሊዮን አካባቢ ይደርሳል። የህወሓት የሽብር ቡድን በክልሉ በወረራ በቆየበት ጊዜ በርካታ መሰረተ ልማቶች ላይ ጉዳት አድርሷል። ለኢቲቪ አቤል ሙሉጌታ አፋር ሰመራ። የሀገር መከላከያ ሰራዊትን ከተቀላቀሉ ወጣቶች መካከል በርካታ የአንድ ቤተሰብ አባላት ሀገራዊ ጥሪውን ተከትሎ መዝመት ችለዋል። በአዋሽ ቢሾላ መሰረታዊ ውትድርና ማሰልጠኛ ማዕከል በመሰረታዊ ውትድርና ካሰለጠናቸው የሰራዊት አባላት መካከልም መንታ ወንድማማቾችን ጨምሮ ከራስ በላይ ሀገርን ያሉ በርካታ የአንድ ቤተሰብ አባላት ይገኙበታል። ሪፖርተራችን ፋሲካ እያሌው ከነዚህ ሰራዊቱን ከተቀላቀሉ አባላት ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። ታናሽ ወንድሙን ተከትሎ የመከላከያ ሰራዊትን የተቀላቀለው ስንታየው ስለሺ በአዋሽ ቢሾላ ማሰልጠኛ ማዕከል ከመንታ ወንድሙ ጋር የውትድርና ስልጠናውን ተከታትሎ ማጠናቀቅ ችሏል። ከበፊትም ሲጓጓለትና ሲመኘው የነበረውን ውትድርና መቀላቀል በመቻሉም የተለየ ደስታ እንደሚሰማ የሚናገረው ስንታየው ሶስት ወንድማማቾችም ከአንድ ቤተሰብ ወጥተው ሀገርና ዳር ድንበሯን ለማስጠበቅ በመሰለፋ ትልቅ ክብር እንደሚሰማውም ይገልጻል። የመጨረሻችን ታናሽ ወንድማችን ነበር። እሱ ተመዝግቦ ጦላይ ሲሄድ አጋጣሚ እኔ ከመኪና ጋር ነበር የምሰራው። ሲመጣ ምንድን ነው ምናምን ነገር አልኩት። በቃ ወስኛለሁ ወስናለሁ። ቀጥታ ወጣሁኝና ቀበሌ ሂጅ ስመዘገብ መንትዬም በእኔ ላይ ተመዝግቦ እና የመጣሁበትም ደግሞ አንድ ለሀገር ፍቅር መጀመሪያም ጥሪው ስለነበረ ውስጤ ላይ በጣም ጉጉት ነበረኝ። ትልቅና በጣም ደስተኝነት ነው በቃ ፊቴ ላይ እየሄደ ያለው። ወስኛለሁ እስከ መጨረሻው ዳን ድንበሯን ለማስጠበቅ እስከ መጨረሻው ድረስ ልገባበት ወስኛለሁ። ታዲያ እኚህ ሰራዊቱን የተቀላቀሉት መንታ ወንድማማቾች ውትድርና ባስተማራቸው ጥልቅ የሀገር ፍቅር ለሀገር ለመሞት ለሰንደቅ ዓላማም ለመሰዋት ዝግጁ አድርጎ አንጿቸዋል። ምክንያቱም የሚቆሙበት ዋና ዓላማ ለሕዝብና ለሀገር የሚለው እሴታቸውን ይዘው ስለሚንቀሳቀሱ ነው። የዛኛው በሲቪል ሆኜ ያሳለፍኩትን ነገር ይበቃኛል ብዬ አሁን ደግሞ ሰራዊት ሆኜ ሕዝቤንም ሀገሬንም ለማገልገል መጥቻለሁ። ማንኛውም አድርግ የሚባለውን ነገር ለማድረግ በቃ ተዘጋጅቼ የመጣው ሰው ነኝ። ሀገርን ከጥፋት ለመታደግ የተደረገውን ጥሪ ተከትሎ የሀገር መከላከያ ሰራዊትን ለመቀላቀል ከተነሱት ወጣቶች መካከል የሆኑ በርካቶች ከራሳቸው አልፈው ለቤተሰብ አባሎቻቸውም ጭምር የሞራል ስንቅ መሆን ችለዋል። በአዋሽ ቢሾላ መሰረታዊ የውትድርና ማሰልጠኛ ማዕከል ያገኘናቸው በርካታ ከአንድ ቤተሰብ የወጡ ምልምል ሰልጣኞችም ለዚህ ማሳያ ናቸው።
ውትድርና በብዙ ፈተና ማለፍና መስዋዕትነትን ለመክፈልም መዘጋጀትን ቢጠይቅም ለነዚህ ሁሉ ማሰሪያ ግን ኢትዮጵያ ናትና እነዚህ ሰራዊቱን የተቀላቀሉ ወጣቶች ከኔ በፊት ለሀገሬ ብለው ቆርጦ ተነስተዋል። ከአንድ ቤት ሁለት ሆነን የመጣ ነው። ከአቴ ጋር ነው የመጣሁት እና በፈቃደኝነት ነው ሁለታችንም ተነጋግረን የመጣ ነው። እና መጀመሪያም የመግባት ፍላጎት ስለነበረ ነው አንድ ላይ ተያይዘን ለመግባት የሚወሰን ነው። በታማኝነት ሀገሬን ለማገልገልና ህይወት መስጠት እስካለብን ድረስ ህይወት እስከ መስጠት የምደርስበት ሀገራችን ጥሪ ባደረገችልን ሰዓት የሀገር ፍቅር አለን እና ሀገሬን በታማኝነት ለማገልገል የትልቅ ኃላፊነት እንዳለብኝ ይሰማኛል እና ያንን ኃላፊነት እወጣለሁ። እኔ የተሰጠኝን ግዳጅ እኔ እንደ አንድ ሰው ሁሉንም በብቃት መወጣት አለብኝ። ስለ ሀገራችን ያተመርቀን ለሀገራችን ልንቆም ስለሆነ ይሄን አይተው ይደሰታሉ ብዬ አስባለሁ። ሀገሬ ከኔ በቃ በታማኝነትና በአቀኝነት ኢትዮጵያን ለማዳን ዘምታለሁ። የትም መቼም በምንም በሚለው መሪ ቃል እኔም የተሰጠኝን ግዳጅ በትክክል እፈጽማለሁ ብዬ አምናለሁ። ኢትዮጵያ በየጊዜው በተለያየ መልኩ ስትፈተን ብትኖርም ችግሮቿን መሻገሪያ ኃይሏ ግን ዜጎቿ ናቸውና ዛሬም የተጋረጠባትን ፈተና ለማለፍ እጅ የማይሰጡትና በጀግንነት የሚሰለፉላት የቁርጥ ቀን ልጆቿን ይዛለች። በአፋር ክልል የህወሓት የሽብር ቡድን ጦር ከፍቶባቸው በነበሩ ቦታዎች ላይ ተፈናቅለው የነበሩ ዜጎች የሀገር መከላከያ ሰራዊት የአፋር ልዩ ኃይልና ሚሊሻ ያስመዘገቡትን ድል ተከትሎ ወደ ቀያቸው መመለስ ጀምረዋል። በክልሉ ጦርነት በነበረባቸው አካባቢዎች የቀረ የሽብር ቡድኑ ተላላኪዎችን የውስጥ ባንዳዎችን የማጥራት ስራው እየተሰራ ይገኛል። ተመስገን ሽፈራው ተጨማሪ ዘገባ አዘጋጅቷል። የህወሓት የሽብር ቡድን በድፍረትና እብሪት ተነሳስቶ በአፋር ህዝብ ላይ የከፈተው ጦርነትና የዘር ማጥፋት ወጃ በሽንፈት ተደምድሟል። የሽብር ቡድኑ ታጣቂዎች በአፋር አዋሳኝ ቦታዎች ላይ የከፈቱት ጦርነት የአፋርን ህዝብ አስገብሮ የኢትዮጵያን ገቢ ወጪ መስመር የሆነውን የጅቡቲ መተላለፊያ መዝጋትን ዓላማው ያደረገ ቅዠት ነበር። ይህ የማይጨበጥ የሽብር ቡድኑ ቅዠት ለበርካታ ታጣቂዎቹ ጥፋት ምክንያት ሆኖ የያዘው ዓላማም እንደ ጉም በኖ እንዲጠፋ ሆኗል። መልሶ ያመጣል ያልቅበታል፣ መልሶ ያመጣል ያልቅበታል፣ መልሶ ያመጣል ያልቅበታል እና እንደገና የመጨረሻ ውጊያ ያደረገው እዚህ ላይ ነበር። እዚህ ወዋ አላሊሱ ብላ እዚህ ረግድን ቀበሌና እዚህ ብሉም እዚህ ሁለት በዚህ ኮሪደር ነበር አጠቃላይ ውጊያውን እስከ ወጣበት ጊዜ የነበረውን ነገር ማለት ነው። እና ተደጋጋሚ ሙከራዎች አድርጓል ለማለፍ ያደረገው ጥረት ያ ሁሉ ከሽፎበታል። መክሸፍ ብቻ ሳይሆን የመጀመሪያ በጣም ብዙ ክፍለ ጦር ጨርሷል። እዚህ በጣም ብዙ ክፍለ ጦር ህወሓት መጣ እንጂ ለምን እንደመጣ ግራ ገብቶታል። ማውጫውን መጥቷል። መጨረሻ ላይ ወጣ ይባላል እንጂ የወጣው ትንሽ እኮ ነው። የወጣው ትንሽ አምልጦ ማታ የተወሰኑ ኃይል ነው እንጂ የወጣው በጣም ትንሽ ነው። ጨርሷል። በጣም አጠቃላይ የሚመጡ ልጆች የሚያዙ ልጆች በጣም ያሳዝናሉ። በቃ ሲያዙ ትናንትና ነው እኔ ተጭኜ የመጣሁት። ትናንትና ነው አፍሶ ያመጣሁኝ። ከመጡ በሶስት ቀን ነው በቃ የሚያዙት ወይም የሚገደሉት። በመጡ በሶስተኛ ቀን፣ በመጡ በሁለተኛ ቀን፣ በመጡ እንደዚህ እየተባለ ነው። እና ሰራዊቱን አጠቃላይ የትግራይ ወጣት አልቋል። በዚህኛው ግንባር አጠቃላይ ብዙ ወጣት ጨርሷል። በጣም የሚያሳዝን ነው። በሽብር ቡድኑ ታጣቂዎች ላይ በሀገር መከላከያ ሰራዊት በአፋር ልዩ ኃይልና በሚኒሻው ከፍተኛ ጥምረት ሊወር የመጣው የሽብር ቡድኑ ቅጥረኛ ተገቢውን ዋጋ እንዲያገኝ አድርገነዋል ይላሉ በጭፍራ ግንባር የአፋር ልዩ ኃይል አዛዥ ኮማንደር ሀያት። ለጥላት የሚያስፈልገውን እርምጃ ወስደንበታል። የምናፍርበት ምንም መንገድ የለም። ጁንታ ያውቃል፣ እኛን ያውቃለን። ስለዚህ ሰው እሱ እዛ ዋሻ ሆኖ በሚያወራው አይደለም፣ ስራ ቦታ ሆኖ አይን ለአይን ፊት ለፊት ስራ መመስከር ማለት ያ ነው። ስለዚህ የጁንታው ቃል አቀባይ ዋሻ ላይ ሆኖ በሚነፋው ፊሽካ አንንበረገግም። እኛ በፊሽካ የሚበረገግ ህዝብና ሰራዊት እንዳልሆነ በአካል አይቷል። መጀመሪያ አልቁሶ ሊወጣ ነው አለ፣ ሁለተኛ ያለቀሰ ሊወጣ ነው አለ፣ ሶስተኛ የማይቀር መሆኑን ሲያይ ይጡን ቆልፎ ተደብቆ ነው የወጣው። ስለዚህ ከአሁን በኋላ እሱ የሚፈልገውን ሂሳብ ከእሱ ጋር እኩል እናወራረዳለን ብዬ አስባለሁ። የሽብር ቡድኑን ርዝራዦችና የውስጥ ባንዳዎችን እያጠራን ነው የሚሉት የአፋር ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ቢላይ አህመድ
በጦርነቱ የተሰደዱትንም ወደ ቀያቸው የመመለሱ ስራ ተጀምሯል ይላሉ። ህዝቡ ምን ማድረግ አለበት? ሚሊሻና ልዩ ኃይል ደግሞ በየት በኩል መሰለፍ እንዳለበት፣ መከላከያ ደግሞ ምን ላይ መደገፍ እንዳለበት ሁሉ በክንጅት ነበር የተሰራው። በዛ በተደረገው ክንጅትና አንድነት ጥሩ ደረጃ ደርሰናል። አራት ወረዳ ላይ አጠቃላይ አስለክክን። በአሁኑ ሰዓት አፋር ህዝብ ተፈናክሎ የነበረው ህዝብ እየመለስን፣ የመንግስት ተቋማቱን ደግሞ ወደ ቢሮ ወደ ህዝቡ በአመራሩ እየተመለሰ ቢሮዎችን እየከፈተ ባንዲራ እየተከልን ነው። እንግዲህ በአሁኑ ሰዓት በሽብር ቡድኑ ላይ በተወሰደው እርምጃ ሊወር ከመጣው የሽብር ቡድኑ ታጣቂ አምልጦ የወጣው ታጣቂ ጥቂቱ ብቻ እንደሆነም ነው የዘመቻው አስተባባሪዎች የሚናገሩት። ምናልባት መኪኖችን ይዞ የወጡ ሽፌሮች ጋር የወጣ ትንሽ ኃይል ነው እንጂ አብዛኛው ኃይሉን በቃ ብዙ ከሁለት እስከ ሶስት በላይ ክፍለ ጦር ጨርሷል። በዚህ ላይ እንግዲህ አንድ ክፍለ ጦር ከአንድ ሺ ስድስት መቶ ወደ ሁለት ሺ ብለህ ያስበው እንግዲህ ከሶስት በላይ ማለት ነው ጨርሷል። ይሄ በቃ በዚህ በሙሉ በዚህ ወደ ውስጥ ቢትገባ ቆር የሬሳ አፈር ጠጠቀ። አልሐምዱሊላህ ዛሬ እዚህ ጋር የሚሄዱ ሰዎች መንገድ ላይ ታቸው ከሆነ ሁሉም መሳሪያ ይዘው ጠጠቀ። አሁን ከሬሳ እያነሱ ማለት ነው የሚገርም ማለት ነው። እና አልወጣም ነው ህወሓት ወጥቷል ብትለኝ የለም አልወጣም በቃ አልቋል። በአፋር ክልል ተገቢውን ቅጣት አግኝቶ የተሸነፈውን የህወሓት የሽብር ቡድን ሙሉ በሙሉ ለመደምሰስም ከመከላከያ ሰራዊቱ ጋር እስከ መጨረሻው እንደሚፋለሙ የአፋር ልዩ ኃይልና ሚኒሻዎች አረጋግጠዋል። ከዚሁ ጉዳይ ጋር በተያያዘ ተጨማሪ ሀሳቦችን ሊሰጠን በአፋር ክልል ከአንድ ወር በላይ የተለያዩ ዘገባዎችን ሲያደርሰን የነበረው ሪፖርተራችን ተመስገን ሽፈራው እዚህ ስቱዲዮ ይገኛል። ጤና ይስጥልኝ፣ እንኳን ደህና መጣህ ብያለሁ። እንኳን ደህና ቆያችሁ። እንግዲህ ምናልባት ተሙ በቆይታህ የተረዳኸው ነገር ምንድን ነው? በተለይ የሽብር ቡድኑ አፋርን ለመውረር አላማ ያደረገው ነገር ምንድን ነው ብለህ ወሰድክ? አመሰግናለሁ። እንግዲህ የህወሓት የሽብር ቡድን ጦርነት የከፈተው ወይም ወደ ጦርነት ውስጥ የገባው የመጀመሪያው አላማ ኢትዮጵያን ለመበተን ወይም ኢትዮጵያን ለማፍረስ የሆነ ይህንን አላማ ይዞ እንደተነሳ ሁላችንም እንገነዘበዋለን። ምክንያቱም ከሚያደርጋቸው ድርጊቶች፣ ከሚናገራቸው፣ ከጦርነቱ በፊት ሲያደርጋቸው ከነበሩ ዝግጅቶች አንጻር አፈቀላጤዎቻቸው፣ ሹማምንቶቻቸው በስልጣን የሰከሩ የህወሓት የሽብር ቡድን ፊት አውራሪዎች ሲናገሩ ከነበረው አንጻር ኢትዮጵያን የማፍረስ ህልም ነበራቸው። ያንን ለማሳካት ነው በአፋር ክልል ወረራ ያደረጉት። ያም ደግሞ አዋሳኝ ቦታ ስለሆነ የአፋር ክልል ረጅም ኪሎ ሜትሮችን ይዋሰናል ከትግራይ ጋር። ስለዚህ በዛ በኩል ገብቶ የመጀመሪያው አላማቸው የጅቡቲ ኮሪደርን የኢትዮጵያ የወጪ ገቢ መስመር የሚተላለፍበትን ዋናውን መንገድ መያዝ ነው። እንግዲህ የጅቡቲ መስመር የኢትዮጵያ ጎሮሮ ነው፣ መተንፈሻዋ ነው። ሌላ ምንም አማራጭ የለንም። በዛ በኩል ብዙ ነገሮቻችን በዛ ነው የሚገቡት እና የመጀመሪያው አላማ ከትግራይ የተነሳው የሽብር ቡድኑ ታጣቂ ሚሌን ቆርጦ የዋናውን የመተላለፊያ መንገድ የጅቡቲ መተላለፊያ መንገድ መዝጋት ነው። ያንን በማድረግ የፌዴራል መንግስቱን ጫና ውስጥ ማስገባት፣ ከዛ በኋላ የሚታዘዝ መንግስት ማድረግ ነው። እንግዲህ አሁን ባለችበት ሁኔታ ኢትዮጵያ በጣም በዙሪያ ብዙ ችግሮች ያሉባት ሀገር ናት። በተለይም የህዳሴውን ግድብ አስመልክቶ የኢትዮጵያን ማደግ የኢትዮጵያን መልማት የህዝቦቿን መለወጥ የማይፈልጉ በርካታ ጠላቶች አሉባትና ለእነሱም ምቹ ሁኔታን ለመፍጠር የፌዴራል መንግስቱን ለማስጨነቅ በተዘዋዋሪ ደግሞ ኢትዮጵያን አፈርሳለሁ ብሎ የተነሳበትን አላማ ለማሳካት ያለመ ነው። ይህንን ነገሩን እውን ለማድረግ በሁለት ቦታዎች ነው ወረራ ወይም ጦርነት ከፍቶ የነበረው። የመጀመሪያው ጭፍራ ግንባር በኩል በዋ ከልዋን በኩል የመጣው ጦር ነው። ሁለተኛው ደግሞ በጋሊኮማ በኩል የመጣው ኃይል ነው። በጋሊኮማ በኩል የመጣው ኃይል በዋናነት ያደረገው ነገር እዛ የነበሩ ተፈናቃዮችን ምን እንዳደረጋቸው፣ ምን እንደደረሰባቸው፣ ምን ያክል ህጻናት እንደተጨፈጨፉ እኛም በተደጋጋሚ ለአድማጭ ተመልካቾቻችን በዘገባዎች ስናሳይ ቆይተናል። ያንን ቦታ አስለቅቆ ሙሉ ለሙሉ አስለቅቆ ከዛ ያን ጋሊኮማን የወታደራዊ ካምፕ ወይም ቀጠና ማድረግ ነበር ህልሙ። ያንን አደረገ ማለት ወደ ሰመራ ለመሄድ ከ180 እስከ 200 ኪሎ ሜትር ብቻ ነው። በዛ በኩል ሄዶ የሚሌን ወይም ደግሞ የዋናውን መንገድ መቁረጥ ነው። ሁለተኛው በጭፍራ ግንባር በኩል በጭፍራ በኩል የሄደው ጦር ነው። በጭፍራ በኩል የሄደው ጦርም በተመሳሳይ እንግዲህ ከተሳካለት በጠቅላላ ከልዋን ዋ አውራ እያለ በጠቅላላ ኮሪደሩን ዘግቶ የሚሌን መስመር መቆጣጠር ነበር ማለት ነው። ነገር ግን ይሄ ነገር ሊሳካ አልቻለም። የመጀመሪያው ነገር የሀገር መከላከያ ሰራዊት በተለይ በጭፍራ ግንባር በጣም አኩሪ ድል ፈጽሟል። ከሀገር መከላከያ ሰራዊት ከአፋር ልዩ ኃይልና ከሚኒሻው ጋር በመሆን ማለት ነው እንግዲህ የተቀናጀ ስራ ሰርተ ነው ይህ ህልም ወይም ቅዠት እንዳይሳካ ያደረጉት ማለት ነው። ስለዚህ በጋሊኮማ በኩል የመጣው እንደውም የሀገር መከላከያ ሰራዊትም የአፋር ልዩ ኃይልና ሚኒሻም ከመድረሱ በፊት የአካባቢው ህዝብና ሚኒሻው ብቻ ነው ጋሊኮማ ላይ የሽብር ቡድኑን ሙሉ ለሙሉ የመለሰው ወይም የመከተው ማለት ነው።
ለሊት 9 ሰዓት ገደማ ነው ጥቃት የጀመሩት። ከ9 ሰዓት እስከ ንጋት ድረስ የጦር ውርጅብኝ በከባድ መሳሪያዎች የታጀበ ጥቃት ነው የፈጸሙት ህዝቡ ላይ። ከዛ በኋላ ግን ሰው ተጠራርቶ ህዝቡ አንድ ላይ ሆኖ በከባድ መሳሪያ የመጣውን በክላሽ መልሶ እንደገና ከዛ በኋላ ልዩ ኃይሉ መጣና መመለስ የተሻለው በዛ መንገድ ነው። የመጣበት አላማ ግን በዋናነት የሚሊየም መስመር ቆርጦ የጅቡቲን ኮሪደር መስጋት የሚል ሀሳብ ይዘው እነዚህን አላማዎች ለማሳካት የራሱን ስትራቴጂ ተጠቅሟል። ምናልባት አፋርን ለመቆጣጠር የሽብር ቡድኑ የተጠቀመባቸውን አካሄዶች ድባቅ የተመታበት መንገድ ምንድን ነው የሚመስለው? እንዴት ነው የተሸነፈው? ብዙ ቦታዎች ላይ ስናይ በአፋር ግንባርም በአማራ ክልል የሽብር ቡድኑ ጦርነት በከፈተባቸው ቦታዎችም ከጦርነት ይልቅ መጀመሪያ የሚያስቀድመው የሀሰት ፕሮፓጋንዳዎችን ነው። አፋር ላይ ሲጠቀም የነበረው ነገር ምንድን ነው? እኛ ከእናንተ ጋር ጸብ የለንም፣ ጸባችን ከፌዴራል መንግስቱ ጋር ነው። ከአፋር ህዝብ ጋር ጸብ የለንም፣ እኛ የአፋር ህዝብ ወገናችን ነው። ስለዚህ ከአፋር ጋር ሳይሆን ጸባችን ከፌዴራል መንግስቱ ጋር ነው የሚል ነበረ ሲያስወራ የነበረው ወሬ። ያንን ነገር ደግሞ በአፋር ክልል በነበሩ ለውጡ ያስቆረፋቸው ባንዳዎች በእነሱ አማካኝነት ወደ ህዝቡ እንዲገባ አድርጓል። ይሄ ስራው መጀመሪያ በተለይም ከየሎ ከልዋን እስከ አውራ ድረስ ያለው አካባቢ ላይ ሰርቶለት ነበር መጀመሪያ። እነዚህ ባንዳዎች አሉ መጀመሪያ ተላላኪ የሽብር ቡድኑ ተላላኪዎች፣ በኋላ የአፋር ክልል ምክር ቤት አሸባሪ ብሎ ፈርጇቸዋል። እነዚህን ሰዎች በእነሱ አማካኝነት ህዝቡን ለመያዝ ነው ሙከራ የተደረገው። ከዛ በኋላ እኛ ከእናንተ ጋር ችግር የለብንም ከፌዴራል መንግስቱ ጋር ነው ብቻ ብሎ በዚህ ሀሳብ መግባትና አካባቢውን መያዝ ነው አስቦ የነበረው። በተወሰነ መልኩም ያደረገው ያንን ነው። ከዛ በኋላ የህዝብ ንብረቶችን ሲያወድም፣ ሐኪም ቤቶችን ሲያቃጥል፣ ትምህርት ቤቶችን ሲያጠፋ ህዝቡ ከዛ በኋላ ነው የተመለሰው ወደ ቀልቦ የተመለሰው በጦርነት በገባባቸው። አሁን እነዚህ እስከ ከልዋን ድረስ መጥቷል በሀሰት ፕሮፓጋንዳ። ከዛ እነ ኡዋ ላይ በከባድ መሳሪያ፣ እነ ጋሊኮማ ላይ በጣም በከባድ መሳሪያ ህዝቡ እንዲፈናቀል አድርጓል። ከዛ በኋላ ነው ህዝቡ ወደ ራሱ ተመልሶ ምናልባትም የሽብር ቡድኑ በኋላ እናነሷለን ተሸንፎ ሲወጣ በዛ መስመር እንኳን አልወጣም፣ ተደብቆ ነው ወጣ። ምናልባት የአሸባሪ ቡድኑ መሸነፉን ተከትሎ የተፈጠረው ተነሳሽነት፣ ከሰራዊቱ ውስጥ የተፈጠረው ስሜት ምንድን ነው የሚመስለው? ቀደም ሲል እንዳልከው ቀድሞ ነገሮችን ለመፍታት ጥረቶች ተደርገው ነበር፣ መረጃዎች ህዝብ ውስጥ እንዲገቡ ተደርገው ነበር እና መሸነፋቸውን ተከትሎ አሁን ላይ ሰራዊቱ ውስጥም ሆነ ህዝቡ ላይ ያለው ስሜትን እንዴት አየኸው? መጀመሪያ ነገር በግልጽ የኢትዮጵያውያን ጠላት ሆኖ የመጣው የህወሓት የሽብር ቡድን በርካታ ጥፋቶችን አድርሷል። አፋር ክልል ላይ በርካታ ጥፋቶችን በአንድ ዞን ብቻ በዞን አራት ላይ ብቻ 9 የሚደርሱ ትምህርት ቤቶችን አጥፍቷል። እሱም ከአንድ ወረዳ ላይ ኡዋ የምትባል ወረዳ ላይ 9 ትምህርት ቤቶች፣ እናቶች የሚወልዱባቸው ጤና ጣቢያዎች፣ ለአርብቶ አደሩ አካባቢ ላይ ኢትዮጵያ ባላት ውስን ሪሶርስ ጤና ጣቢያ ማጥፋት፣ ትምህርት ቤቶችን ማቃጠል ማለት ምን ማለት? እኔ አንዳንድ ጊዜ እኮ አሁን እንዳለመው እንኳን ያንን አካባቢ ቢይዝ ከዛ በኋላ የዛን አካባቢ ህዝብ በምንድን ነው ሊያገለግል የሚችለው ብለሽ ስጠይቂ መልስ በማታገኝበት ሁኔታ ትምህርት ቤቶችን፣ የእናቶች የሚወሉባቸውን ጤና ኬላዎች፣ ጤና ጣቢያዎችን ሳይቀር ያጠፋ ተቋም ነው። ስለዚህ ይሄ ከፍተኛ ውድመት ያደረሰ ጠላት ቡድን ነው፣ የሽፍታ ቡድን ነው። ይሄ መሸነፉ ትልቅ ደስታ፣ ትልቅ መነሳሳት፣ ትልቅ ጀብዱ ነው የሚፈጥረው። ሰራዊቱ ላይ የፈጠረውም ነገር ያ ነው። አጠቃላይ ህዝቡ ላይ የፈጠረውም ስሜት ሲበድላቸው፣ ሲጨቁናቸው፣ በዚህ አጭር ጊዜ ውስጥ ያላቸውን ንብረት ሁሉ ያጠፋባቸው አካል ሲወገድ ትልቅ ደስታ ነው የተሰማው። በልዩ ኃይሉ በኩል ያለው ተነሳሽነትም ይሄ የሽብር ቡድን ከአፋር ክልል መውጣቱን ብቻ አይደለም የአማራ ክልልን ይዞ ወይም የአማራ ክልል የተወሰኑ ቦታዎችን አርሶ አደር የአማራን አርሶ አደር እየጨቆነ የአማራን አርሶ አደር እያፈናቀለ ያለ ቡድን እስካልወጣ ወይም ሙሉ ለሙሉ እስካልተወገደ ድረስ አፋር ነጻ ወጣ ብለን አናስብም የሚል ሀሳብ ነው ሁሉም የሚያንጸባርቁት። በመከላከያ ሰራዊቱን በኩል የፈጠረው ተነሳሽነት ለበለጠ ግዳጅ የሚያነሳሳ ይህን የሽብር ቡድን በተለያየ ዜናዎቹንም ስናደርስ ነበር እና የኮማንዶ አባላትም የሰራዊት አባላትም አመራሮቹም ጭምር ይህን የሽብር ቡድን በአጭር ጊዜ ውስጥ አጥፍቶ አጭር ጊዜ ውስጥ ደምስሶ ይህን 2014ን የተረጋጋ ዓመት የሰላም ዓመት እንዲሆን ህዝቡም ደግሞ ለመከላከያ ሰራዊቱ እያሳየ ያለው ድጋፍ ደጀንነት አለኝታነትን በድል ለመካስ የሚያነሳሳ እንደሆነ ይሄ ድል ደግሞ ለበለጡ ድሎች የመጀመሪያው እንደሆነ ነው የሚያነሱት። የፈጠረው ስሜትም ይሄንን ነው። መቅድ ተመስገን፣ በድጋሚ እንኳን ደህና መጣህ። ለመረጃዎች እናመሰግናለን። መልካም ቀን።
አሸባሪው የህወሓት ቡድን አፈቀላጤ ከሰሞኑ በግብጽ ሚዲያ ያስተላለፈው መልእክት ቡድኑ የኢትዮጵያ ጠላቶች ተላላኪ መሆኑን ያረጋገጠ እንደሆነ የትግራይ ዲሞክራሲ ፓርቲ ገለጸ። ቡድኑ ኢትዮጵያን ለማፍረስ የሚያደርገው ሙከራም አይሳካም ብሏል። የኢትዮጵያ ዜና አገልግሎት ዘገባ ነው። ሰለሞን አበጋዝ አዘጋጅቶታል። አሸባሪው ህወሓት የኢትዮጵያ ህልውና የማይፈልጉ ጠላቶች ተላላኪ መሆኑን በግብጽ ሚዲያ በይፋ አረጋግጧል ነው ያሉት የትግራይ ዲሞክራሲ ፓርቲ የፖለቲካ ጉዳዮች ምክትል ኃላፊም አቶ ተስፋ ያለማየው ከኢዚያ ጋር በነበራቸው ቆይታም። አሸባሪው የህወሓት ቡድን በስልጣን ላይ በቆየባቸው ዓመታት ከኢትዮጵያ ህዝብ ጥቅም ይልቅ የውጭ አካላት አጀንዳ አስፈጻሚ እንደነበር ገልጿል። አሸባሪ ቡድኑ በአሁኑ ወቅት በኢትዮጵያ ላይ የውክልና ጦርነት በማካሄድ ላይ እንደሚገኝም ተናግሯል። የአሸባሪ ቡድኑ አፈቀላጤ በግብጽ ሚዲያ በመቅረብ ያስተላለፈው መልእክት አሸባሪው ህወሓት የኢትዮጵያ ጠላቶች ተላላኪ መሆኑን በግብጽ ሚዲያ በይፋ አረጋግጧል ብለዋል። የአሸባሪ ቡድኑ ኢትዮጵያን ለማፈራረስ የሚያደርገው ሙከራም አሳፋሪ ግን ደግሞ የማይሳካ ከንቱ ቅዠት መሆኑንም አብራርቷል። ኢትዮጵያን ህዝብ ስናተረምስ እኛ እንደፈለገ እንበዝብዞ ከሚል መርህ ካልሆነ በስተቀር በፍጹም ፖለቲካዊ ይዘት ያለው የአስተዳደር ጉዳይ ያለው፣ የፍትህ ጉዳይ ያለው፣ የኢኮኖሚ ጥያቄ ጉዳይ ያለው፣ የቴክኖሎጂ ብልጽግና የሚያመጣ ፍልስፍና ይዘው አያውቁም። ሲምፕሊ ተላላኪዎች ናቸው። ስለዚህ ያ የቅጥረኝነት ተልእኮ እያቃዣቸው ኢትዮጵያ ትፈርሳለች ብለው እየሰሩበት እንደሆነ አውቃለሁ። ነገር ግን ለእኔ ቅዠት ከቅዠትነት ያለፈ ሌላ ትርጉም አልሰጠው። አሸባሪ ቡድኑ በስልጣን ላይ በነበረበት ወቅት ግብጾች ኢትዮጵያን ሊያፈራርሱ ይፈልጋሉ ሲል ክስ ሲያቀርብ እንደነበርም አስታውሷል። አሁን ላይ ቡድኑ ኢትዮጵያን ለማፍረስ እየሰራ መሆኑን በግብጽ ሚዲያ መግለጹም ምን ያህል በቅዠት ውስጥ እንዳለ ያሳያል ብለዋል። የአሸባሪ ቡድኑ ኢትዮጵያን የማፍረስ ሴራም መቼውንም ቢሆን አይሳካም ነው ያሉት አቶ ተስፋይም ትላንትና ሲያወግዛቸው የነበረ ግብጾች እንደዚህ እያደረጉ ሊያተራምስን ነው ይል የነበረ ጌታቸው ረዳ ዛሬ ከግብጽ ጋር የቅጥረኝነቱን ስራ የሚሰራው የቅዠት እንጂ እኔ ጤነኛ ከሆነ ሰው ህሊና ካለው ሰው ለዛው በኢትዮጵያዊ ባህል በትግራይ ባህል ያደገ ሰው ቅን ህሊና የሚያደርገው ነው ብዬ አላስብም። እነዚህ ሰዎች እብዶች፣ ቅዠታሞች ናቸው። አሸባሪው ህወሓት የትግራይን ህዝብ ከሌሎች ኢትዮጵያ ወንድሞቹ ጋር የመነጠል ድብቅ አጀንዳ ይዞ ሲንቀሳቀስ ነበር ያሉት አቶ ተስፋይም ቡድኑ በግብጽ ሚዲያ ያነሳው ሀሳብም ይህንን እኩይ ዓላማውን ያመላከተ መሆኑን ተናግሯል። አሸባሪ ቡድኑ የትግራይን ህዝብ ለብቻው በመነጠል እንደፈለገ ሊፈነጭበት እንደሚፈልግ የገለጹት የትግራይ ዲሞክራሲ ፓርቲ የፖለቲካ ጉዳዮች ምክትል ኃላፊው አቶ ተስፋይ አለማየሁ የትግራይ ህዝብ የቡድኑን እኩይ ተግባር እንደማይቀበለው ተናግሯል። ብቸኛ በዝባዦች ሆነው ሊጫኑበት ካልሆነ በስተቀር በእነዚህ ሰዎች አማካይነት ነጻ የምትወጣ ሀገርና የሚደግፋቸው ህዝብ አለ ብዬ አልገምትም በምንም ተአምር። እንዲያውም ጥላቸው አሁን ከትግራይ ህዝብ ጋር ነው። የሚያሳየውም የሚያደርጉትም ድርጊት ይህንን ነው። በውጭ ሀገራት የሚኖሩ ሀገር ወዳድ የትግራይ ተወላጆች የትግራይ ህዝብ ከአሸባሪ ቡድኑ ቀንበር ነጻ እንዲሆን የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል። ዲያስፖራዎቹ አብዛኛዎቹ እዚህ ከጁንታው ጋር ትስስር የነበራቸውና ጥቅም ፎቅ የዘረፉ ስለሆኑ ለነሱ የምሰጠው መልእክት የለም። ነገር ግን በኢትዮጵያዊነታቸው የማይደራደሩ በቴሌግራሙም በፌስቡኩም በትዊተርም የምንገናኛቸው ሰዎች አሉ። ለኢትዮጵያ እየሰሩ ያሉ እድሜና ጤና ይስጣቸው። እነሱ እንደጀመሩት የትግራይን ህዝብ ችግር ስቆቃ የሚያልቅበት መንገድ በሀሳብም በጉልበትም በገንዘብም እንደ ትላንትና ወገናቸው ነው። የተወሰኑ ሰዎችን ጥፋት ማየት የለባቸው። አብዛኛው ማህበረሰብ የኛ ማህበረሰብ ነው። ስለዚህ ከዚህ ሰቆቃና ችግር የአርባ አምሳ ዓመት ችግር የሚላቀቅበት መንገድ በሀሳብ በምርምርም በኢኮኖሚም ቢሰሩ ደስ ይለኛል።
ያሸባሪ ህወሓት ቡድን አፈቀላጤም በተደጋጋሚ ኢትዮጵያን ለማፍረስ የሚናገረውን በግብጽ ሚዲያ በይፋ በመናገር የቡድኑን ዓላማ በግልጽ አሳውቋል። አሸባሪው የህወሓት ቡድን አሁን ያከናወነ ያለውን ሀገር የማፍረስ እንቅስቃሴ ቀደም ብሎ ሰነድ አርቅቆ ሲዘጋጅበት እንደነበር ሾልኮ የወጣ ሰነድ አረጋግጧል። የሽብር ቡድኑን እኮ ያላማና እንቅስቃሴ በያዘው በዚህ ሰነዱም በጥቅምት ወር ለጀመረው ጦርነት ዝግጅት ያደረገ ስለመሆኑም ያትታል። ዮሐንስ ፍሳ። አሸባሪ ህወሓት ሀገሪ ማፍረስ አላማ እንዳለው በተደጋጋሚ ጊዜ ሲገለጽ ቆይቷል። ጦርነቱን ራሱ ከመጀመሩ 2 ወራት በፊት ያዘጋጀውና አፈትልኮ የወጣው ሰነድ ደግሞ ይህንን ያረጋገጠ ሆኗል። 80 ገጽ ባለው ኢትዮጵያን የማፍረስና ትግራይን በከፊል ሀገር ወይም ዲፋክቶ ስቴት የማድረግ አላማ ያለው መሆኑ በሰነዱ ላይ ያስቀምጣል። ይህንን እኩይ እቅዱን ለማሳካት ደግሞ ማንኛውንም አይነት እርምጃዎችን ለመውሰድ የሚያስችሉ ስትራቴጂና ስልቶችን በዝርዝር አስቀምጧል። በሰነዱ ላይ ከተነሱት ሀሳቦች መካከል ደግሞ ጦርነቱ አይቀሬ በመሆኑ ሁሉም የትግራይ ህዝብ ለጦርነት እንዲዘጋጅ እየሰሩ መሆኑን የተነተኑበት ነው። በዚህ ትንተናቸውም ጦርነቱ ህዝባዊ ቅርጽ እንደሚኖረውና ህወሓትን ለማዳን ሁሉም ህዝብ አስፈላጊውን መስዋዕትነት እንዲከፍል የማንቃት ስራዎችን በትኩረት እየሰራባቸው መሆኑን ሰነዱ ይገልጻል። የዚህን ሀሳብ እውነታነት ይበልጥ የሚያረጋግጠው ደግሞ አይቀሬ ነው ያሉትን ጦርነት 2 ወር ባልሞላ ጊዜ ውስጥ በመጀመር አሁን ሀገሪቱ ላለችበት ችግር መዳረጋቸው ነው። ዲሞቢላይዝ ወይም ደግሞ ዲስቴቢላይዝ በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በኦልሞስት በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ ፖኬቶች ላይ ከቀሩት ውጪ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት በማተራመስ ራሳቸውን ከጥቃት የሚያድኑበት ሜካኒዝም ሰልፍ ዲፌንስ፣ አንቲሲፓተሪ ሰልፍ ዲፌንስ ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። በሌላ በኩል ሰነዱ ላይ በጋራ ሊያሰልፋቸው የሚችሉ በገንዘብ የሚገዙ ወዳደር ቡድኖችን ከየብሔር ብሔረሰቡ የብሔረሰባቸው ጠበቃና ተቆርቋሪ አስመስሎ በአጋርነት የራሱን ዓላማ እንዲያስፈጽሙለት እንደሚሰራም ተቀምጧል። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ህዳሴ ግድብን በሚመለከት የኢትዮጵያ ጥቅምን በማስጠበቅ የአሜሪካን ጣልቃ ግብ ውሳኔዎች ወደ ጎን በማለት የመጀመሪያው ሙሌት ማከናወኑ በሰነዱ ላይ እንደ መልካም እድል ተጠቅሷል። ይህም የአሸባሪ ቡድኑ ለግል ጥቅሙ ህዳሴ ግድብን ጨምሮ ማንኛውንም የሀገርን ጥቅም አሳልፎ እንደሚሰጥ ሰነዱ አስረጅ ምስክር ነው። የአሸባሪው ቡድን እኩይ ዓላማዎች በሚተነትነው በዚህ ሰነድ ሱዳንን ጨምሮ ከኢትዮጵያ ጋር ቅራኔ ውስጥ ከገቡ ሀገራት ጋር የአሸባሪ ቡድኑ ጥምረት ፈጥሮ እንደሚሰራም በግልጽ አስቀምጧል። ሰነዱ በሚዘጋጅበት ወቅት በአሜሪካ ምርጫ የሚካሄድበት ጊዜ በመሆኑ ባይደን ወደ ስልጣን ከመጣ በርካታ እኛን የሚደግፉ አመራሮች ይኖራሉ፣ ይህም ለትግላችን መልካም አጋጣሚ ነው በሚል በሰነዱ ላይ ሰፍሯል። ይህም ሀሳብ አሁን አሜሪካ በኢትዮጵያ ላይ የምታደርገው አላስፈላጊ ጫና ከየት እንደመጣ በግልጽ ያሳያል። በአጠቃላይ ሾልኮ የወጣው ሰነድ የሽብር ቡድኑ ሀገር የማፍረስ ሴራ ከየት ተጀምሮ የት እንደደረስና የጥፋት እቅዶቹን በግልጽ ያጋለጠ ሆኗል። ይህ ደግሞ ኢትዮጵያውያን ሀገራቸውን ከዚህ የሽብር ቡድንና ከውጭ ኃይሎች ለመጠበቅ እያደረጉ ላሉት ተጋድሎ የበለጠ የሚያነቃና ለላቀ ተጋድሎም የሚያዘጋጅ ይሆናል። ኢቲቪ 4 ማዕዘን ከደቂቃዎች በኋላ 7 ሰዓት ላይ ይመለሳል።